كاروات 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 مالتي ميديا. سلام اندي ناتشو ودي شكانا وانكيا بروغرام تاكتا تايج شكانا وانكيا تشن اند تلمدا وناتن لمازنانات دس يميل جوات هايزو لاتشو متوال زاري شكانا وانكيا تشن يمتاكامو شكيا تشن عدلم وانكيا تشن نو وانكيا تشن رزن جاركوس نيدنا يجاركوسون موتيوشنال سبيكر الناغن يالن توردو تالاتشو شكيانا وانكياتشنن بكاروات مالتي ميديا بيشا تاغن يتالاجو كاروات مالتي ميديا سابسكرايب عدرقو ديوميدو غولان ملكت تجانو شكيانا وانكياتشن لاي حساب عصايد كارلاجو كومنت لاي اسكنتو لن انديهوم شكيانا وانكياتشنن لايك شير مرغاجونا ترسو عبراجون قويو አንዱ የጀርቆስ ልጅ ሞቲቬሽናል ስፒከር ነን ይያሉ ገንዘብ ሰርቁ ያይና አንም ለሚያራዳ ልጅ አይደል እንዴ ለምን አልሞከርም ይልና ሞቲቬሽናል ስፒከር ነኝ ብሎ ቤት ከፍቶ ሞቲቬሽናል ስፒቾን እንዴ ማለት ይጀምራል ወዳጂ ዛሬ ነግራለሁ ጠንካራ ሰው ማለት ማን እንደሆነ ወዳጂ ዛሬ ነግራለሁ ሩ ምን ያክል እንደከበደ ወዳጂ ዛሬ ነግራለሁ እንዴት መኖር እንዳለብ ወዳጂ ጠንካራ ሰው አይተኛም ጠንካራ ሰው አይደለም ወዳጂ ለኔ ጠንካራ ሰው ማለት ምግብ አልበላም ብሎ የልጅቱን ራብ ችሎ የሚያደር ሰው ነው ወዳጂ ወዳጂ ብቸኛ ነኝ ብለህም እንዳታስብ ጨረቃ ብቻዋን ሆና ነው ሰማይ ላይ ከሌሎች ነገሮች በተሻለ ውቦና የምትታየው ነገር ግን ወዳጂ ውበት የምንለካው በስልክ ካሜራ ጥራት ነው ይሄንን ካላመንክ አይፎን ሰርቲ ወይም አይፎን 13 ነው የገዛች የሰፈርን አስቀያሚ ሴት ማየት በቂ ነው እና ምን ነግራለሁ ወዳጄ አተኛ ህይወት ከደነበረ በሬ እንዲሁም ከሲኖ ትራክ በላይ አስፈሪ እንዲሁም አስጨናቂ እንዲሁም ከባድ ሆናለች እና ወዳጄ ቀኑ ረዘመብኝ የዛሬው እሁድ ከሌላው እሁድ ከመርዘሙ የተነሳ ቀዳሚ ተወለደው ልጅ ተምሮ አድጎ ተመርቆ ስራ እየፈለገ ነው የምትሉ ወዳጄ አተኛ እንዲሁም ነዳጅ ከ47 ብር 57 ብር ገባ ስትባል ፈጣሪ በነዳጅ ጦት እንዳልንገላታ ነው መኪና አርሰጠኝ የምትለው ወዳጄ ህይወት እንዳማርኛ ፊልም ሽጉጥ ተደቅኖብ ለመግደልልና ከፈቀደልህ ተኩስ አትልህም እናም እነግራለሁ ወዳጄ ሰው ኑሮ ከብዶታል ብቻውን ያወራ መሄድ የለተለት ምግባሩ ሆኗል ኑሮ ሰውን ቁጭ አርጎ ሰማይ ነክቷል ሁሉም የሚያስበው ስለራሱ ነው ላንተ የሚያስብ የለም ለምሳሌ ለነሱ ተጨንቀ ተጠበ ከመገናኛ ወደ ሜክሲኮ የሚወስድ ታክሲ የምጠብቁ ሰልፈኞችን ዝናብ እየደበደባቸው እያየ ሄደ እነሱ ጋር መንግስተ ሰማያት ቀርባለችና ንሳግቡ በትላቸው እስቲ መጀመሪያ ከዚ ሰልፍ ከዚ ዝናብ አመልጠን ቤታችን ንግባ ወይምሉ ወዳጂ እንዲሁም ወዳጂ አሁን ላይ እንዲዝ መፍቀድ ያለብህ በሽታ ምግብ ዘጋኝ አፕታይቲ ተዘጋ የምሉ በሽቶች ቢይዙ ይመረጣል ሐኪም ቤት አሞኛል ብለህ ብትሄድ ዶክተሩ ይምል በዚህ ኑሮ ውድነት ይሄ በሽታ ሳይሆን መታደል ነው ነው ምል ወዳጂ ነገር ግን ወዳጂ ይሄንን ምክሬን ችላ ብለህ አልፈ እንደዚሁ ከቀጠልክ ያለ አማራጭ ወይ ስራም ፈትሞን አሊያም ያመስሽ ብር ደሞስተኛ ሆነ ቡቲክ ውስጥ ገብተ ጫማ ስንት ነው ብለስ ጠይቅ 5000 ብር ስሉ ቁርጥ ደሞዜን ማለት አይቀሬ ነው እናም በመጨረሻ ነግራለሁ ወዳጄ እውቀትና ፓንት ለኖር ይገባል ማሳየት ግን አይጠበቅብህም ወዳጄ የጨርቆስን ሞቲቬሽናል ስፒከር ለታገኛችሁት እንደወደዳችሁ ታንጠራጠርም ሐሳብ አስተያየት ካላችሁ በድጋሚ ኮሜንት ላይ እንድታስቀምጡልን እናስተውሳችኋለን እንዲሁም ከረባት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ ያደውላን መልእክት ተጫኑ በቀጣይ በሌላ ሹካና ማንኪያ ፕሮግራም እስክንገናኝ ሰላም ቆዩልን